ዳይመንድ ሊግ መጨረሻ ከተማ በሆነችው በአሜሪካ ሂውጅን ከቀናት በፊት መደረጉን እናስታውሳለን። በሂውጅን በተካሄደ የዳይመንድ ሊግ ውድድር እንግዲህ የ5000 ሜትር ክብረ ወሰን ዳግም ወደ ኢትዮጵያ መመለሱን እናስታውሳለን። በአትሌት ጉዳፍ ጸጋዬ ማለት ነው። ጉዳፍ እንግዲህ የ5000 ሜትሩን 14 ደቂቃ ከ00 ከ21 ማይክሮ ሰከንድ በሆነ በማሸነፍ እንግዲህ በ14 05 20 በሆነ ሰዓት ኬንያዊቷ ፌስ ኪፕዮገን ተይዞ የነበረውን የርቀቱን የዓለም ክብረ ወሰን በአምስት ሰከንድ በማሻሻል የአምናዋ የኦሪገን የዓለም ሻምፒዮና የ5000 ሜትር እንዲሁም ደግሞ የዘንድሮ የቡዳፔስት ዓለም ሻምፒዮና የ10000 ሜትር አሸናፊው አትሌት ጉዳፍ ጸጋዬ በአስደናቂ ብቃት አዲስ ክብረ ወሰን ማስመዝገቧ እናስታውሳለን። ይህ የ5000 ሜትር የዓለም ሪከርድ ቀደም ሲል እንግዲህ በጀግኒት ኢትዮጵያዊት አትሌት ጥሩነሽ ዲባባ እንዲሁም ደግሞ በሌላኛው ኢትዮጵያዊ ጀግናዋ አትሌት ለተሰንበት ግዳይ በኋላም ደግሞ በኬንያዊቷ አትሌት ፌስ ኪፕዮገን እጅ እንደነበረ እናስታውሳለን። ጉዳፍ ደግሞ በአሜሪካ በተካሄደ ውድድር ክብሩን ዳግም ወደ ኢትዮጵያ መመለሷ ይታወሳል። ጉዳፍ እንግዲህ ዛሬ ከቀናት በኋላ ወደ አዲስ አበባ ትገባለች ተብሎ ይጠበቃል። በቦሌ አየር ማረፊያም እንደዚሁ ደመቅ ያለ አቀባበል ይደረግላታል ተብሎ ነው የሚጠበቀው። እንግዲህ ቀድማ ትገባለች ተብሎ ተጠብቆ ነበር። ሆኖም ግን እስካሁን ድረስ እንዳልገባች በስፍራው የሚገኘው ባልደረባችን አብርሃም አድማሱ ያደረሰን መረጃ ያሳያል። እንግዲህ አብርሃም አድማሱ አቀባበሉን በተመለከተ ደግሞ ረፋድ ከሁለት ሰዓት ከሰላሳ እስከ ሶስት ሰዓት ከሰላሳ በሚኖረን የውይይት ሰዓታችን መረጃዎችን እንደሚያደርሰን ያው ቃል ገብቶልናል። ስለዚህ በዚህ ሰዓት እንግዲህ አድማጮቻችን እንዲጠብቁን ከወዲሁ እንጠይቃለን። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ የኢትዮጵያ ከሀያ ዓመት በታች ሴቶች ብሔራዊ ቡድን ከኢኳቶሪያል ጊኒ ጋር ለሚያደርገው የዓለም ዋንጫ የሁለተኛ ዙር የማጣሪያ ጨዋታ እንግዲህ ዝግጅቱን እያደረገ ነው የሚገኘው። ከሀያ ዓመት በታች ሴቶች ብሔራዊ ቡድን በሁለተኛው የማጣሪያ ጨዋታ ከኢኳቶሪያል ጊኒ ጋር የፊታችን አርብ ማለትም መስከረም 25 ከሜዳቸው ውጭ ጨዋታቸውን ያደርጋሉ። በዝግጅት ላይ የሚገኘው የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን የአምስተኛ ቀን ልምዱንም ትናንትና በኢትዮጵያ ስፖርት አካዳሚ አከናውኗል። እንግዲህ በሴቶች ከ20 ዓመት በታች የዓለም ዋንጫ ማጣሪያ ኢኳቶሪያል ጊኒን የሚገጥመው የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታች ብሔራዊ ቡድን ማለት ነው ከሜዳ ውጪ ለሚያደርገው ጨዋታ ነገ ወደ ማላቦ የሚያቀና ነው የሚሆነው። በአሰልጣኝ ፍሬው ኃይለ ገብርኤል የሚመራው የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን እንግዲህ በሁለተኛው ማጣሪያ ድል የሚቀናቸው ከሆነ በሶስተኛው ዙር እንግዲህ ከማሊና ከአልጄሪያ አሸናፊ ጋር የሚጫወቱ ነው የሚሆነው። ለኢትዮጵያ ሴቶች ብሔራዊ ቡድን ከወዲሁ መልካም እድል ነው የምንመኘው። ይህን በተመለከተ እንግዲህ ከኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ቀጣይ በዓለም ዋንጫ ማጣሪያ ከኢኳቶሪያል ጊኒ ጋር ለሚያደርገው የደርሶ መልስ ጨዋታ አጠቃላይ ያደረገውን ዝግጅት አስመልክቶ ዛሬ ጋዜጣዊ መግለጫ እንደሚሰጥ ፌዴሬሽኑ ትናንትና ማምሻውን ያወጣው መረጃ አሳውቋል። እንግዲህ ጋዜጣዊ መግለጫው ቀን 7:30 ላይ በኢትዮጵያ እግር ኳስ ፌዴሬሽን የመሰብሰቢያ አዳራሽ ይሰጣል። አጠቃላይ በጋዜጣዊ መግለጫ ወቅት ምን ምን ጉዳዮች ተነሱ የሚለውን በተመለከተ ደግሞ በምሽት የስፖርት ሰዓታችን ለአድማጮቻችን መረጃዎችን የምናደርስ ነው የሚሆነው። ሌላው ስለ ክለቦች ያሉንን መረጃዎች ለአድማጮቻችን ስናደርስ በአፍሪካ የክለቦች ሻምፒየንስ ሊግ የተሳተፈ የነበረውና በአልሀሊ በደርሶ መልስ 7-0 ተሸንፎ ወደ ቀጣዩ ዙር ማለፍ ያልቻሉት ቅዱስ ጊዮርጊሶች እንግዲህ ፊታቸውን ወደ ፕሪሚየር ሊግ አዙሯል። ቅዱስ ጊዮርጊሶች ከካይሮ ግብጽ ባለፈው እሁድ አዲስ አበባ ገብተዋል። የፊታችን እሁድም እንደሚታወቀው በፕሪሚየር ሊጉ መስከረም 27 ማለት ነው ከወልቂጤ ከተማ ጋር ላለባቸው የፕሪሚየር ሊጉ ጨዋታ በክቡር ይነቃቸው ተሰማ አካዳሚ ልምዳቸውን አጠናክረው ቀጥለዋል። እንግዲህ የፊታችን እሁድም የመጀመሪያ የፕሪሚየር ሊግ ጨዋታቸውን ያደርጋሉ የ2016 ማለት ነው። ሌላው በኮንፌዴሬሽን ካፕ እየተሳተፈ የነበረውና ወደ ምድብ ድልድል ሊገባ ከጫፍ ደርሶ በክለብ አፍሪካ 3-0 ተሸንፎ በአጠቃላይ ውጤት እንግዲህ 3-0 በሆነ ውጤት ተሸንፎ ማለፍ ያልቻለው ባህር ዳር ከተማም ከቱኒዚያ ዛሬ አዲስ አበባ ይገባል ተብሎ ይጠበቃል። የፊታችን እሁድም እንግዲህ ከምሽቱ 12 ሰዓት ከአምናው እጅግ በጣም ተፎካካሪ ከነበረው ከኢትዮጵያ መድን ጋር የመጀመሪያ ጨዋታቸውን ያደርጋሉ ተብሎ ነው የሚገመተው። ሌላው የክለብ መረጃችን የሚሆነው በአዲሱ ሰርቢያዊ አሰልጣኝ እየተመራ የመጀመሪያ የሊግ ጨዋታውን ያሸነፉት ኢትዮጵያ ቡናዎች ለረዥም ጊዜ ከሜዳ የራቁ ወሳኝ ተጫዋቾቻቸውን መልሰው ለማግኘት መቃረባቸው እየተገለጸ ነው የሚገኘው። እንግዲህ ክለቡ ይፋ ባደረገው መረጃ መሰረት በተለያዩ ምክንያቶች ከቡኑ ጋር ልምድ ያላደረገው አምበሉ አማኑኤል ዮሐንስ መስከረም 29 የልምድ ዝግጅቱን አጠናቅሮ ስብስቡ እንደሚቀላቀል ታውቋል። በተመሳሳይ ሌላው አማካኝ አብዱል ሀፌዝ
توفيق من دزيهو مسكرام هاي سوات بروني كلا كلا تبلونا ويميتا بقو محمد نور ناصر من دزيهو كاسو سامنت بوحالات كم داسرات ودى برنو دمي ملس يود علو مرجو چاساي يالو للاو سوست جواجو چبتا مساساي يتيازلا چون يلمد جزيكاتنا قو بوحالا لو ددرو بقو خونو برنون سبسبون دمي كلا كلونو يود علو مرجو چمياساي يود للاو بتا مساساي بقودات مكنيات كامي داري قوينة بروت تكالاكايو رامكيل جمس انجدي دمنا استاوسو با سيتي كاب رامكيل جمس قداتا قات موسنا برا للاو ردوان ناسرم دزيهو كا قداتا ملساو كا بونوغان متانيا لمر مادرق مجمرا چو تاوكوال اندوم دمو كاسي داما بونا غاربنا برو جواتا قداتي قد امو قبتا باقيو باركات عمارم دزيهو با زاريو اللات مالتنو ودا لممد اندامي ملسم تاوكوال انجدي با ونجي ساريام مدبنيا لمر اچون بماراقلي يميقين وطوبيا بونوش انجدي با قداي خلتنيا جواتا تاچون كادريدو اكتما غار يميادرغو نو يميهونو ليلو مرجاچن يميهونو ك 1989 كتمسرته بوخالا ل 28 عامات بتلايو ليگوچ سيساتفو يقويوت ددبيتوچ لالفوت عامات تكماچنتاچون ود مقلي بمقير انغدي بتگراي اگر كواس فيدريشن سيس ودادرو مقويتاچون ماستاو سالن ك سوكار ايتوبيا باگينهو مرجا مسرت دگمو كلبو ود قدمو مقمچاو اديس ابا اند تملسنا مزگبون ببوليك فلا كتما وردا 3 ماطناگقو تاوقو እንግዲህ ከአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮም የስፖርት ማህበራት ማደረጃ ፍቃድ እንደተሰጠም ታውቋል ማለት ነው። በተያዘ ዜናም እንግዲህ በ2006 ክለቡን ከመስራታው ጀምሮ ካስተዳደሩት ኮሎኔል አወል አብዱራሂም ባለቤትነት ወደ ድራ ትሬኒንግ የተባለ ተቋም ከተዘዋወረ በኋላ ላለፉት አመታት እንግዲህ በድራ ሰርሲ ተዳደር ቆይቶ አሁን ደግሞ ዳግም ወደ ቀድሞ ባለቤቱ ኮሎኔል አወል አብዱራሂም መዞሩንም እንደዚሁ ከሶካር ኢትዮጵያ ያገኘነው መረጃ ያሳያል። ዳይት እንግዲህ በመግቢያ እንዳልከው በርካታ የዝውውር መረጃዎች እየወጡ ነው። ከነዚህ መካከል በኢትዮጵያ ስቶች ፕሪሚየር ሊግ ላይ የሚሳተፈው ቦሌክ ፍለ ከተማ የበርካታ ተጫዋቾችን ዝውውር ሲፈጽም የነበረው ውሎችንም እንደዚሁ ተጫዋቾች ውል አድሷል። እንግዲህ በኢትዮጵያ ስቶች ፕሪሚየር ሊግ ላይ ጥሩ እግር ኳስን በመጫወት የሚታወቀው ቦሌክ ፍለ ከተማ ለዘንድሮ የሊግ ተሳትፎ ራሱን አጠናክሮ ለመቅረብ ባጣቸው ተጫዋቾች ምትክ ሊሆኑ የሚችሉ 12 አዳዲስ ተጫዋቾችን አሰልጣኝ ቻለው ለሜቻ ሲያስፈርሙ የነበረ 10 ተጫዋቾችንም ውል ለማደሳቸው ታውቋል። እንግዲህ ክለቡን የተቀላቀሉ አዳዲስ ፈራሚዎች ስንመለከት ግብ ጠባቂዋ ሮማን አባይ ከስፖርት አካዳሚ ተከላካዮቹ ፍቅር ተገዛህኝ በተለይም ስለሽና ጽግነሽ አዴ ከቅድስ ጊዮርጊስ እንዲሁም ደግሞ አደራ አረጋው ከየርጋ ጫፌና ብዙነሽ ቡልቻ ከስፖርት አካዳሚ ተቀላቅለዋል። በአማካይ ስፍራ ደግሞ ብዙአየው ጸጋይ ከቅድስ ጊዮርጊስ ሚሊየን ጋይም እና ራኪያብ ሀብታሙ ደግሞ ከስፖርት አካዳሚ ቅድስ ዳኛቸው ደግሞ ከየርጋ ጫፌ ቡና እንደዚሁ ክለቡን የተቀላቀሉ አዳዲስ ተጫዋቾች ሆናል። በአጥቂ ስፍራ ደግሞ ትግስት ወርቄ ከቅድስ ጊዮርጊስና ፍሬዊት ተስፋዬ ከይርጋ ጫፌ ቡና እንደዚሁ ክለቡን የተቀላቀሉ አዳዲስ ተጫዋቾች ሆኗል። ሁላቸውን ያደሱ ተጫዋቾች ስነመለከት ሊንጎ ኡማን፣ ትብቃ ፈንቴ፣ ቃልኪዳን ሹዋነ፣ ሂሮት ብርሃኑ፣ ቴነሽ ደስታ፣ ሜላት አልሙዝ፣ ይዲዲያ አጫ፣ ምርትነሽ ዮሐንስ እንዲሁም ደግሞ ጤናዬ ለታሞና ሜላት ጌታቸው እንደዚሁ በክለቡ ሁላቸውን ያደሱ ተጫዋቾች መሆናቸው ታውቋል ማለት ነው። በዚሁ ወደ ውጪ መረጃዎቻችን እንላፍ። ወደ ውጪ መረጃችን ስናልፍ በአውሮፓ ሻምፒየንስ ሊግ እንግዲህ ትናንትና ከምድብ 1 እስከ 4 ያሉ ክለቦች የምድብ ሁለተኛ ጨዋታቸውን ትናንትና ምሽት አድርገዋል። በዚህም ውጤት መሰረት አርሰናልና ማንቸስተር ዩናይትድ ሲሸነፉ ሪያል ማድሪድና ባየር ሙኒክ ተጋጣሚያቸውን ማሸነፍ ችለዋል ማለት ነው። በምድብ 1 እንግዲህ ማንቸስተር ዩናይትድ ከጋላታሳራይ ነበር ጨዋታቸውን ያደረጉት። በኦልትራፎርድ ነበር ይህ ጨዋታ የተደረገው። ማንቸስተር ዩናይትድ እንግዲህ በጋላታሳራይ 3-2 በሆነ ውጤት ተሸንፏል። ማንቸስተር ዩናይትዶች ቀዳሚ የምታደርጋቸውን ግብ በክረምቱ ከተቀላቀለው ራስሙድ ሆሉንድ አከማካኝነት በ17ኛው ደቂቃ ግብ ማስቆጠር ችለው ነበር። ሆኖም የቀድሞ የማንቸስተር ዩናይትድ ተጫዋች ዊልፍሬድ ዛሃ ጋላታሳራይን አቻ የምታደርግ ግብ በ23ኛው ደቂቃ አስቆጥሮ እንግዲህ የጨዋታ የመጀመሪያው አጋማሽ ማለት ነው በአንዳቻው ውጤት ተጠናቆ ነበር። በሁለተኛው አጋማሽ እንደዚሁ ማንቸስተር ዩናይትዶች በራስሙስ ሆሎድ አማካኝነት ራስሙስ ሆሎድ እንግዲህ ለራሱና ለክለቡ ሁለተኛውን ግብ አስቆጥሮ ማንቸስተር ዩናይትድ እስከ 71ኛው ደቂቃ 2-1 በሆነ ውጤት መምራት ቢችሉም ጋላታሳራዮች እንግዲህ በአክቱር ኮግሉ አማካኝነት በ71ኛው ደቂቃ ማለት ነው የአቻነቷን ግብ አስቆጥሯል። ከዛም በኋላ ግን በ81ኛው ደቂቃ
የምናወራው ኢካርዲ በክረምት እንግዲህ በቋሚነት ጋላታሳራይን የተቀላቀለው ኢካርዲ በ81ኛው ደቂቃ የጋላታሳራይን የማሸነፊያ ግብ አስቆጥሮ ጨዋታው በጋላታሳራይ 3-2 በሆነ ውጤት አጠናቋል። እንግዲህ ከጨዋታው በፊት እንደምናስተዋውሰው ጋላታሳራይ ማንቸስተር ዩናይትድን የሚያሸንፉ ከሆነ ለክለቡ የ1 ሚሊዮን ዩሮ የገንዘብ ሽልማት እንደሚበረከትላቸው ታውቆ ነበር። ስለዚህ ጋላታሳራይ እንግዲህ የገንዘብ ሽልማታቸውን ማግኘታቸውን አረጋግጠዋል። ማንቸስተር ዩናይትድ ግን እንግዲህ በታሪኩ ለመጀመሪያ ጊዜ በአውሮፓ ሻምፒየንስ ሊግ 2 የመክፈቻ ጨዋታዎች ሽንፈት ገጥሟቸዋል። በአሰልጣኝ ኤሪክ ቴን ሃግ እንግዲህ በሚመሩት በማንቸስተር ዩናይትዶች በፕሪሚየር ሊጉና በቻምፒየንስ ሊጉ ውጤት ማጣቸው አሰልጣኝ ኤሪክ ቴን ሃግ ጫና ውስጥ እንዲገቡ አድርጓቸዋል። ዩናይትድ እንግዲህ አሁን ከምድባቸው 2ኛ ደረጃ ከተቀመጠው እንዲሁም ደግሞ ከትናንት ምሽት ተጋጣሚያቸው ጋላታሳራይ እንዲሁም ደግሞ ከባየር ሙኒክ በ4 ነጥብ ዝቅ ብለው ማለት ነው በምድባቸው አንድም ጨዋታ ማሸነፍ ሳይችሉ በ4ኛ ደረጃ ላይ ተቀምጧል። በፕሪሚየር ሊጉ እንግዲህ ባሳለፍነው ሳምንት እንደምናስታውሰው ቅዳሜ ዕለት እንደዚሁ በሜዳቸው በክሪስታል ፓላስ የተሸነፉት ዩናይትዶች በአጠቃላይ በውድድር አመቱ ካደረጓቸው 10 ጨዋታዎች በ6ቱ ተሸንፏል። በእነዚህ 10 ጨዋታዎችም 18 ግቦች ተቆጥሮባቸዋል። ይህም እንግዲህ ለዩናይትድ በታሪካቸው በርካታ ግቦች ሲቆጠሩባቸው ለመጀመሪያ ጊዜ ሆኗል። ስለዚህ አሰልጣኝ ኤሪክ ቴን ሃግ ከወዲሁ ጫና ውስጥ እየገቡ ነው የሚገኙት። ሌላው በዚሁ የምድብ ሌላኛው ጨዋታ ኮፐንሃገንን ከባየር ሙኒክ ያገናኘው መርሃ ግብር በባየር ሙኒክ 2-1 አሸናፊነት ተጠናቋል። የባየር ሙኒክ ከንግቦች ደግሞ ሙሲያላ ናቴል ናቸው ያስቆጠሩት። ባየር ሙኒክ እንደምናስታውሰው ባሳለፍነው ሳምንትም እንደዚሁ ዩናይትድን 4-3 በሆነ ውጤት ማሸነፋቸው ይታወሳል። እንግዲህ በአደረጓቸው 2 ጨዋታዎች ሁለቱንም ማሸነፋቸውን አረጋግጠዋል ማለት ነው። ሌላው በምድብ 2 ትናንትና ከተደረጉና ከተጠባቂ ጨዋታዎች መካከል የፈረንሳዩ ክለብ ሌንስ ከ አርሰናል ያደረጉት ጨዋታ ነበረ። እንግዲህ የፈረንሳዩ ክለብ ሌንስ 2-1 በሆነ ውጤት አርሰናልን አሸንፏል። እንግዲህ አርሰናሎች በገብርኤል ኢየሱስ አማካኝነት ቀዳሚ የምታደርጋቸውን ግብ 14ኛው ደቂቃ አስቆጥረው ነበረ። ሆኖም ሌንሶች እንግዲህ ቶማሰን በ25ኛው ደቂቃ ባስቆጠራት ግብ አቻ ሆነው የመጀመሪያው ጨዋታ በአንዳቻ ውጤት ቢጠናቀቅም የ20 ዓመቱ ዋሂ በ69ኛው ደቂቃ የሌንስን የማሸነፊያ ግብ አስቆጥሮ ሌንስ እንግዲህ አርሰናልን 2-1 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ለአርሰናል መልካም የማይባለው ዜና የቡካዮ ሳካ ዜና ነው። ቡካዮ ሳካ እንግዲህ በዚህ ጨዋታ ላይ በመጀመሪያው 45-34ኛው ደቂቃ ጉዳት አጋጥሞ ተቀይሮ ወጥቷል። ከዚህ ጨዋታ መጠናቀቅ በኋላ አሰልጣኝ ማይክል አርቴታ ስለ ቡካዮ ሳካ ጉዳት አስተያየት ሰጥቶ ነበረ። የቡካዮ ሳካ ጉዳት እንደሚያሳስባቸው ጭምር ተናግረዋል። ሆኖም ግን በትናንትናው ምሽት ጨዋታ ላይ በማሰለፋቸው እንደማይጸጸቱ ጭምር ነው እየተናገሩት። በተለይ ደግሞ የፊታችን እሁድ አርሰናል በኤምሬት ከሻምፒዮኑ ማንቸስተር ሲቲ ጋር ጨዋታቸውን ያደርጋሉ። ስለዚህ በዚህ ጨዋታ ላይ ቡካዮ ሳካ መኖሩ እስካሁን ድረስ አልተረጋገጠም። ለዚህም እንግዲህ አርሰናሎች የማይክል አርቴታ እያሳሰበው እንደሆነ ጭምር ነው እየተናገረው። ሌላው በዚሁ ምድብ ሌላኛው ጨዋታ ፒኤስቪ አይንድሆቨንን ከሴቪያ ያገናኘው መርሃ ግብር በ2-1 ውጤት ተጠናቋል። ሌላው ትናንትና በአውሮፓ ሻምፒየንስ ሊግ የምድብ 2 ጨዋታ ተጠባቂ የነበረው መርሃ ግብር የጣሊያኑን ክለብ ናፖሊን ከሪያል ማድሪድ ያገናኘው ጨዋታ ነበረ። ናፖሊ እንግዲህ በሜዳው በሪያል ማድሪድ 3-2 በሆነ ውጤት ተሸንፏል። ናፖሊዎች እንግዲህ የመጀመሪያ ግባቸውን ኦስቲጋርድ ባስቆጠራት ግብ መሪ መሆን ቢችሉም ሪያል ማድሪዶች እንግዲህ በቪንሰንስ ጁኒየር አማካኝነት አቻ መሆን ችሏል። አቻም ብቻ ሳይሆን ጁድ በሊንግሃም በተጨማሪ ግብ አስቆጥሮ የመጀመሪያው አጋማሽ በሪያል ማድሪድ 2-1 አሸናፊ መሪነት ቢጠናቀቅም በሁለተኛው አጋማሽ እንግዲህ ዘለንስኪ በ54ኛው ደቂቃ በፍጹም ቅጣት ምት ባስቆጠራት ግብ ናፖሊዎች አቻ መሆን ቢችሉም በ78ኛው ደቂቃ ግን መሬት በራሱ መረብ ላይ በማስቆጠራት ግብ ማለት ነው ሪያል ማድሪዶች 3-2 በሆነ ውጤት ማሸነፍ ችሏል። ድሉ እንግዲህ በአሰልጣኝ ካርሎ አንችሎቲ የሚመራውን ሪያል ማድሪድ በምድብ 3 በ6 ነጥብ በበላይነት እንዲመራ አስችሏቸዋል። እንግዲህ በቻምፒየንስ ሊጉ በሜዳቸው ያደረጉትን 14 ጨዋታዎች ያልተሸነፉት የነበሩት ናፖሊዎች 2ኛ ደረጃ ላይ ለመቀመጥ ተገደዋል። በምድቡ ሌላኛው ጨዋታ ዩኒየን በርሊንን ከስፖርቲንግ ፕራጋ ያገናኘው መርሃ ግብር ነበረ። ስፖርቲንግ ፕራጋ እንግዲህ 3-2 በሆነ ውጤት ማሸነፍ ችሏል። ሌላው በምድብ 4 የተደረገውን ጨዋታ ስንመለከት ኢንተር ሚላን ከቤኔፊካ ያገናኘው ጨዋታ ኢንተር ሚላን እንግዲህ በቱራም አማካኝነት ባስቆጥሯት ብቸኛ ግብ ትናንትና 3 ነጥብ ማግኘት ችሏል። ሌላው በዚሁ ምድብ ሌላኛው ጨዋታ ሬድቦል ሳልስቡርግን ከሪያል ሶሲዳድ ያገናኘው ጨዋታ በሪያል ሶሲዳድ 2
ሁለት ለዜሮ አሸናፊነት ተጠናቋል። ይሄን ምድብ እንግዲህ ሪያል ሶሊዳድ እና ኢንተር ሚላን በግብ ክፍያ ተበላልጠው በ4 ነጥብ ማለት ነው አንደኛ ነውና ሁለተኛ ደረጃ ላይ ተቀምጧል። ሳልስቡርግ በ3 ነጥብ ሶስተኛ ደረጃ ላይ ሲቀመጥ ቤኔፊካ ያለምንም ነጥብ 4ኛ ደረጃ ላይ ተቀምጧል። የአውሮፓ ሻምፒየንስ ሊግ የምድብ ከአምስት እስከ ስምንት ያሉ የምድቦች ደግሞ ዛሬ ሁለተኛ ጨዋታቸውን ያደርጋሉ። ዛሬ በምድብ አምስት እንግዲህ አትሌቲኮ ማድሪድ ከፌኖርድ ምሽት 1:45 ላይ ሲገናኙ፣ በዚሁ ምድብ ሌላኛው ጨዋታ ሴልቲክ ከላዚዮ የሚያደርጉ ጨዋታ ምሽት 4:00 ላይ ይደረጋል። ሌላው በምድብ ስድስት ቦርሻ ዶርትሙንድ ከኤሲ ሚላን፣ ኒውካስል ከፒኤስጂ የሚያደርጉት መርሃ ግብርም እንደዚሁ የምሽት 4:00 መርሃ ግብር ሲሆን፣ በምድብ ሰባት ደግሞ ሬድ ስታር ቤልግሬድ ከያንግ ቦይስ እንዲሁም ደግሞ አርቢ ላይፕዚግ ከማንቸስተር ሲቲ የሚያደርጉ ጨዋታ በተመሳሳይ ምሽት 4:00 ላይ ይደረጋል። በምድብ 8 ደግሞ ሮያል አንትወርፕ እንዲሁም ከሻካታ ዶኔስክ የሚያደርጉ ጨዋታ ምሽት 1:45 ላይ ይደረጋል። ፖርቶ ከባርሴሎና የሚያደርጉ ጨዋታ ደግሞ ምሽት 4:00 ላይ ነው የሚደረገው። ከሚጠበቁ ጨዋታዎች መካከል ግን ዛሬ ምሽት በሬድቡል አሬና የሚደረገው ላይፕዚግን ከማንቸስተር ሲቲ የሚያገናኘው መርሃ ግብር ይጠበቃል። እንግዲህ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ክለቡ ሽንፈት እንደማይወድ ከጨዋታው አስቀድሞ በሰጡት አስተያየት ተናግረዋል። ሲቲ እንግዲህ በፕሪሚየር ሊጉ የመጀመሪያ ሽንፈታቸውን ባሳለፍነው ሳምንት ቅዳሜ በወልቭስ መሸነፋቸውን እናስታውሳለን። ደስታችንን እና ያለንበትን መስመር ማጣት አንፈልግም ያሉት አሰልጣኝ ፔፕ ጋርዲዮላ ውስጣችን ጥሩ ስሜት አለ፣ ማሸነፍ ደግሞ አብዝተን እንጥራለን፣ ለዛም ነው ማሸነፋችንን አጥብቀን የምንፈልገው የሚል አስተያየት ሰጥተዋል። ጋርዲዮላ እንግዲህ ሲቲን ከተረከቡ በኋላ ባደረጓቸው ጨዋታዎች 5 የፕሪሚየር ሊግ ዋንጫን አንስተዋል፣ 2 ጊዜም የኤፍኤ ካፕ እንዲሁም ደግሞ የሊግ ካፕ እና ባሳለፍነው የውድድር ዓመት ደግሞ ኢንተር ሚላንን 1-0 በሆነ ውጤት በማሸነፍ ለመጀመሪያ ጊዜ የቻምፒየንስ ሊግ ዋንጫን ማንሳታቸውን እናስታውሳለን። ሲቲ እንግዲህ የ2023-24 የአውሮፓ ሻምፒየንስ ሊግ የውድድር የዓመት የመክፈቻ ጨዋታ ያላቸውን ሬድ ስታር ቤልግሬድን 3-1 በሆነ ውጤት በማሸነፍ መጀመራቸው ይታወቃል። ዛሬ ምሽት ደግሞ በጀርመን ማለት ነው በጀርመን ቡንደስሊጋ 5ኛ ደረጃ ላይ የተቀመጠውን ላይፕዚግን የሚገጥሙ ነው የሚሆነው። የተጫዋቾችን መረጃ ስንመለከት እንግሊዛዊ ተከላካይ ጆን ስቶንስ እንግዲህ እንዲሁም ደግሞ ፖርቹጋላዊ የአማካይ ስፍራ ተጫዋች በርናንዶ ሲልቫ ወደ ልምምድ መለሳቸውን ተከትሎ ወደ ጀርመን መጓዛቸው ታውቋል። አሰልጣኝ ፔፕ ጋርዲዮላ እንግዲህ በርናንዶ ከጆን በተሻለ የተሻለ ደረጃ ላይ እንደሚገኝም ተናግረዋል። እንግዲህ መሰለፍ አለመሰለፋቸው ዛሬ የሚወሰን እንደሆነም ነው እየተናገሩት። ሌላው በምድብ ስድስት ከሚጠበቅ ጨዋታ መካከል ኒውካስልን ከፒኤስጂ በሴንት ጀምስ ፓርክ ስቴዲየም ምሽት 4:00 ላይ የሚያገናኘው መርሃ ግብር ነው። እንግዲህ ከ20 ዓመታት በኋላ ወደ ሻምፒየንስ ሊግ የተመለሰው ኒውካስል የመጀመሪያ ጨዋታቸውን እንደምናስታውሰው ከጣሊያኑ ክለብ ኤሲ ሚላን ጋር አድርገው ያለ ግብ መለያየታቸውን እናስታውሳለን። ኒውካስል እንግዲህ በፕሪሚየር ሊጉ ባሳለፍነው ሳምንት ሼፊልድ ዩናይትድን 8-0 በሆነ ውጤት ማሸነፋቸውን ተከትሎ ካደረጓቸው 5 ጨዋታዎች 4ቱን በድል አጠናቀዋል። ዛሬ በሜዳቸው የፈረንሳዩን ክለብ ፒኤስጂን የሚያስተናግዱ በት መርሃ ግብርም የሚጠበቅ ጨዋታ ሆኗል ማለት ነው። ለሰዓቱ ያስኳቸው ስፖርታዊ መረጃዎች እነዚህን ይመስላሉ። ዳዊት